በፍቅር መደመር በእቅርታ መሻገር ሲባል ከጀርባው ምንምን ሐሳቦች ይነሳሉ? በተለይ ከእቅርታ አንጻር የምናነሳቸው ብዙ ጉዳዮች ይኖራሉ። እቅርታ ሲባል ምን ማለት ነው? ምንምን ነገሮችን በውስጡ ያካትታል? ሂደቱ ምን ይመስላል? በእቅርታው ስድርሻ ሚኖራቸው አካላት እነማን ናቸው? እነዚህና ሌሎች ጉዳዮችን እናነሳለን ማለት ነው። እዚህ ስቱዲዮ ሁለት እንግዶችን ጋብዣለሁ። እዚህ ስለተገኛችሁ በጣም አመሰግናለሁ። ፕሮፌሰር መስፍን አራያ በአዲስ አበባ ዩኒቨርሲቲ መምህርና የአእምሮ ሐኪም ናቸው። ዶክተር ምህረት ደበበ የፕሮፌሰር መስፍን ተማሪም ናቸው፣ የአእምሮ ሐኪም ናቸው፣ እንዲሁም የማይንድ ሴት ዳይሬክተር ናቸው። እዚህ ስለተገኛችሁ በጣም አመሰግናለሁ። ያው አስተማሪና ተማሪ ናችሁ። በዚህ አጋጣሚም ያው በመገናኘታችሁ ደስ ይላችኋል ብዬ አስባለሁ። በጣም ደስ ብሎናል። ስለጋበዛችሁንም እናመሰግናለን። እሺ፣ መጀመሪያ አጠቃላይ ሐሳባችሁን እስቲ እንይ። በፍቅር እንደመር በእቅርታ እንሻገር የሚለው የ2011 መሪ ቃል ላይ ምንድነው አጠቃላይ ያላችሁ ሐሳብ የሚለው ሪፍሌክሽናችሁን እንዴና ወደ ሌሎች ጉዳዮች እንሂድ። ከፕሮፌሰር ልጀምር? ከዶክተር እንጀምር? አህ ግዴ መምህር ያለ ተማሪ ቢናገር ጥሩ ነው እንጂ አሁን እኮ እንደዛ ነው መተካካት ስለሆነ ከዶክተር ምረት እንጀምር። ምንድነው እንግዲህ በመጀመሪያ ደረጃ ይሄ መሪ ሐሳብ አንተ እንደተናገርከው የመንግስት ኮሙኒኬሽን መስሪያ ቤት መሪ ሐሳብ ስለሆነ ምን ለማለት ነው ለምን ተደረገ የሚለው አሁን የኛ ሳይሆን የነሱ መልስ ነው መሆን ያለበት። እኛ አይ ቲንክ ኔም ዶክተር መስፍንም የአእምሮ ሐኪሞች ነን። በማሰብና በተለይ ከስነ ልቦና ጽንሰ ሐሳብ አንጻር ነው እንግዲህ ነገሩን ማየት አይ ቲንክ ፕራይመሪሊ የምንፈልገው፣ ሌላው እንደ ዜጋ ማለት ነው። የተለመደ አይደለም ፍቅር ይቅርታ እንደመር እንሻገር እንኳን ያው በተለያየ መልኩ የተለመደ ሐሳብ ነው። ፍቅርና ይቅርታ የሚለው ቃል ግን ለፖለቲካ በጣም ብዙ ጊዜ ቅርብ ያልሆነ ቃል ሊሆን ይችላል። ስለዚህ ቃሉ በጣም ፐርሰናል ማለት የራስ የሆነ ወይም ደግሞ ለግል ኑሮ የምንጠቀምበት ሞራላዊ ቀለም ያለው ቃል ነው ሁለቱም። ግን በሌላ በኩል ደግሞ ብዙ አይነት ህዝቦችን የያዘች ሀገር ውስጥ ስለምንኖር አሁን ያለንበት ያሳለፍነው ነገር በመደበኛው የፖለቲካ አሰራር ብቻ ሳይሆን ሰውነታችንን ወደፊት ባስቀደመ መንገድ እንደ ማህበረሰብ እንደ ሰው ከቤተሰብ ጀምሮ እስከ ሀገር ድረስ ባለው ማለት ነው። ይህን ተጨማሪ የፍቅርና የቅርታ ሀሳብ ማምጣት መቻሉ ጥሩ ነገር ነው ብዬ አስባለሁ። ግን እንደ ማንኛውም ሌላ ቃል ደግሞ ፖለቲሳይዝድ ከሆነ አቅም ያጣል። ቃሉ አይደለም አቅም ያለው፣ ለቃሉ የምንሰጠው ክብርና እኛ የምንሰጠው ቦታ ነው ብዬ ነው የማስበው። እንደ ማንኛውም ቃል አቅመ ቢስ ልናደርገው እንችላለን። ግን ቃሎቹ ብቻ ሳይሆን ከጀርባ የያዙት ሀሳብ ፍቅር በዓለም በዩኒቨርስ ውስጥ ትልቁ ኃይል ነው ብዬ ነው የማምነው። ይቅርታ ማለት በዩኒቨርስ ውስጥ ምናልባት አጥቦ ሊያነጻው የማይችለው ነገር የሌለ ፓወርፉል ማንጫ ነው ወይም ደግሞ ነገሮች ማስወገጃ ነው። ግን እንዳየነውና እንደተቀበልነው ነው የሚል ሐሳብ አለ ለጊዜው። እሺ ፕሮፌሰር። አዎ እንግዲህ ፍቅርና ይቅርታ የሚለውን ቃል በተወሰነ ደረጃ በተለይ ፍቅር የሚለውን ባጭሩ ነው የምናውቀው። በግለሰብ ደረጃ በአካባቢያችን እንዲህ በአገር ደረጃ ሲዘመርና ሲቀነቀን ስናውቀው አሁን የቅርብ ጊዜ ክስተት ነው። ይቅርታ የሚለውን በእርግጥ እስከ ላይ ከቤት ጀምሮ እስከ መንግስት ድረስ እናውቀዋለን። በተለይ እኔ ይቅርታ የሚባለው ቦርድ ውስጥ ለረጅም ጊዜ በአንድ ወቅት ስለሰራሁ በመንግስትም ደረጃ ሲሰጥ አውቀዋለሁና እነኚህ ሁለቱ ነገሮች ደግሞ ተመጋጋቢ ናቸው። ፍቅር ካለ ለይቅርታ ልብ ይኖራል፣ ይቅርታ ካለ ደግሞ ለፍቅር ለሚለው ጽንሰ ሀሳብ በር ለመክፈት ያመቻል። ስለዚህ አሁን ዶክተር ምህረት እንዳለው መንግስት እንግዲህ ይህንን እነኝን ሁለቱን ትልቅ ቃላት ያዋቀረበት የራሱ ሂደት ቢኖረውም እኛ ግን በሙያችንም ስናየው በሐኪምነታችንም በስነ አእምሮ ሐኪምነታችንም በአእምሮ ሐኪምነታችንም በዜግነታችንም በሰውነታችንም ስናየው ይሄ እንግዲህ ጥሩ መነሻ ነው ብለን እናስባለን። ነገር ግን እንግዲህ ፍቅርና ይቅርታ የሚለው ነገር መጀመሪያ ከቤት ከራስ የሚጀምር ነገር ነው። ደረጃ በደረጃ እያደገ ሄዶ ሁሉንም አገራዊውን ሰው ሊይዝ የሚችል ነገር ነው ብዬ አስባለሁ። እሺ አመሰግናለሁ።
ያው ሀገራችን አሁን በተወሰነ መልኩ ሽግግር ላይ ናት ለውጥ ላይ ናት ብለን እናስባለን እንደው ቀጥታ የመንግስት ለውጥ ባይኖርም በነበረው ስርዓት ውስጥ ብዙ አይነት ለውጦችን ያያየን የመጣንበት ጊዜ ነው ካለፉት 4 ወራት በተለይ ጀምሮ ማለት ነው እና ትራንዚሽናል ጀስቲስ የሚባል ሐሳብ አለ በተለይ ሽግግር ውስጥ ያለች ሀገር ካንድ በተለይ ብዙ ጊዜ የሚነሳው ካንድ መንግስት ወደ ሌላ መንግስት የሚመጣ ለውጥ ላይ ነው ነገር ግን ዞሮ ዞሮ ሽግግር ላይ ወይም ደግሞ ለውጥ ላይ ነን ብለን ስለምናስብ እንደዚህ አይነት ሀገራት ብዙ ጊዜ የሚመርጡት መንገድ ይቅርታ ነው ይባላል በተለይ ደግሞ በነበረው ስርዓት ወይም ደግሞ ባሳለፉት ጊዜ ከፍተኛ የሆነ የሰባዊ መብት በደል ጭቆና ሌሎችም አይነት ነገሮች ደርሰው ከነበረ ሁሉንም ነገር ቀጥቶ ወይም ደግሞ በመደበኛው የህግ ስርዓት ጠይቆ ሁሉንም ሰው ወይም ያጠፋውን ሰው ሁሉ ማቅረብ ስለማይቻል ይቅርታ የተሻለ የሽግግር መንገድ ነው ተብሎ ይታሰባል እዚህ ላይ ዶክተር ምንድነው ያለው ታሳፍ እንግዲህ እኔ አሁን በመጀመሪያ ደረጃ አንተ እንዳነሳኸው አሁን የመንግስት ለውጥ አለ ምንልበት ሁኔታ አይደለም ይሄ እንግዲህ ለፖለቲከኞቹም ተዋዋለን ግን ለውጥ አለ ይሄንን ማንንም ሚሳረገው የተለወጠ ነገር አለ የተለወጠው ነገር ብቻ ነው ብዬ ቅርታ እንዲኖር ወይም እንዲፈለግ ያደረገው ብዬ አላምንም የኛ ለውጥ በጣም ተደጋጋሚና ኦልሞስት ለግማሽ ክፍለ ዘመን በየ 18 እና 20 አመቱ የሆነ ነገር ነው በ1966-67 የፈነዳ አብዮት ነበረ በዛ ጊዜ ተፈጸመና ያለፍንበት በጣም አስተቃቂ አስቸጋሪ ከፍተኛ ለውጥ ነበረ እሱ ዲል አርገናል በያላስብም በዛው ሁኔታው ሲተፈጠሩ ነገሮች ነበሩ ከዛ እንደገና ከ17 አመት በኋላ በጣም ትልቅ ለውጥ ሆነ ሁለቱ ለውጦች በትክክል የመንግስት ለውጥ ናቸው የፈረሱ የተገነቡ የተነሱ የተጣሉ ብዙ ሰዎች ቤተሰቦች ስርዓቶች አሉ እነዚህ ነገሮች እንደ ሀገር ጥለው የሄዱት ነገር ትንሽ ነው በያላስብም ፕሮፐርሊም ደግሞ አድሬስድ ናቸው በዬ ወይም በትክክል ነገሮቹን አይተናቸዋል ብዬ አላምንም ይሄኛው ያሁኑ ለውጥ እንግዲህ እንደገና ከ27 አመት በኋላ ያለፍናቸው ብዙ ነገሮች አሉ በዚህ ፕሮሰስ ውስጥም ብዙ ተሸፍነው በፕሮፐርሊ በደል የሚባለው ነገር ወጥቶ ፀሐይ ሞቆት ተወግዶ አዲስ ጅማሪ ያልተደረገባቸው ነገሮች ይኖራሉ ብዬ አስባለሁ ስለዚህ እኔ አሁን ይሄ ቃል ሲመጣ እንደ ትራንዚሽን እንደ መንግስት ለውጥ ወይም ደግሞ ከመንግስት ለውጥ አነስ እንዳለ ሌላ ለውጥ ሳይሆን ማህበረሰብ የነቃው ይሄ ሁሉ የተደራረበው ነገር ለመጣል ከላዩ ላይ ነው ብዬ ነው ማስበው ስለዚህ ይሄን ነገር በዚህ ስፋት ብናየው አሁን ይቅርታ ምንለው ወይም ደግሞ ፍቅር ወይም ሰላም እነዚህ እርቅ ምንላቸው ነገሮች ሲመጡ በጣም በስሱ ባናየው ይሄ የተለዋወጡ ለውጦች በተጠራቀመ ሁኔታ የፈጠሩት ማህበራዊ ጥያቄም ነው ብዬ ነው ማስበው እንደው ኮንቴክስት ለመስጠት ማለት እሺ ፕሮፌሰርስ አገሪቷ ለውጥ ላይ ነው ብለ ያሰብን ነው ትንሽ ያው በመንግስትም ደረጃ የመጣ መሪ ቃል ስለሆነ ከዛ አንፃር ነው ወደ ፖለቲካውና ወደ አገሪቷ ለውጥ ለማስጠጋት የምንሞክረው ብዙ ጊዜ ለውጥ ላይ ያሉ ሀገራት ይቅርታን ይመርጣሉ ከመደበኛው የፍትህ ስርዓት ይልቅ የሚባል ነገር አለ ወይም ደግሞ የተሻለው በይቅርታ ወይም ደግሞ የብሔራዊ ይቅርታ መፍጠር ነው የሚባል ነገር አለ ምክንያቱም መደበኛው የፍትህ ስርዓት ተሸናፊ አለ አሸናፊ አለ ቢከሰስ የሚቀጣ አለ ቀጭ አለ ስለዚህ ከዚህ አንፃር ይቅርታ ግን በሁለት ሰዎች መካከል እኩል የሆነ የሞራል ኢኳሊቲ ወይም የሞራላዊ እኩልነት ፈጥሮ ወደ አዲስ ነገር መሻገር ያስችላል የሚሉ ሐሳቦች አሉ። አዎ እንግዲህ ይቅርታ ዝም ብሎ ለአላይ የሆነ ይቅርታ ሊኖር ይችላል ማለት ነው። አንድ ጻል ልጅ ለምሳሌ ሲያጠፋ ይቅርታ ጠይቅ ይባላል። ስላጠፋ ሄዶ ይቅርታ ይጠይቃል። ምናልባት ከተወሰነ ጊዜ በኋላ ደግሞ ተመልሶ ሌላ ጥፋት ያጠፋል። ስለዚህ ይቅርታ ሲባል ይከርማል። እንደዛ አይነት ይቅርታ ሊኖር ይችላል በተለያየ ደረጃ። ነገር ግን ስር ሰደድ እንዲሆን ይቅርታ ከተፈለገ
ለይቅርታው ምክንያት የሆኑ ነገሮች በትክክል ተጠንተው መቅረብ መቻል አለባቸው። እና ይቅርታ በተቻለ መጠን አንድዮሽ ብቻ መሆን የለበትም። ቀደም እንዳልከው ሁለትዮሽ መሆን አለበት። እኔ ላንተ ይቅርታ ሳደርግ ምናልባት አንተም እኔ ላይ ያለ ስሜት ይኖርና የሁለታችንም ስሜቶች በትክክል ወጣው ነው ይቅርታዎቹ ሊደረጉ የሚገባው። ስለዚህ በእኔ እምነት ይቅርታ በጣም አስፈላጊ ነገር ነው እና መንግስትም ህዝቦችም ሊከተሉት የሚገባ ነገር ነው። ነገር ግን ስር ሰደድ እንዲሆን ከተባለ እዛ ወደ ይቅርታው ሊያዳርሱ የቻሉ ምክንያቶች በትክክል መውጣት መቻል አለባቸው። ምን ማለት ነው ይሄ? ጥፋቶች በየጊዜው ይጠፋሉ። ላለፉት በርካታ ወራት ታሪክን ስናጣቅስ ከርመናል። አንዳንዶቻችን ከአብዮቱ መነሻ ጀምሮ 66 እንጀምራለን። ሌሎች ደግሞ የታሪክ ሰዎች ከዛ ወደ ኋላ ሄዱና 50 ዓመት 150 ዓመት ይወስዱናል። በጣም ሲሄዱም ደግሞ 500 ዓመት ይወስዱናል። ያ ብዙ ሀገር ህዝቦች ነን። በዚህ ብዙ ሀገር ህዝቦችነታችን ሂደት ውስጥ ብዙ መልካም ነገሮችና ብዙ ጥፋቶች አንዳችን ባንዳችን ላይ አድርሰናል። ስለዚህ ታሪካችን ብናየው በጦርነት በረሃብ በብዙ መሸማቀቅ የተሞላ ነው። ነገር ግን በሌላ መኩል ደግሞ ከውጭ በሚመጣ ጠላት በሚነሳበት ጊዜ ደግሞ ጋራ ሆነን ኢትዮጵያ የሚለውን ነገር አንገበን ዳር ድንበራችን ስናስጠብቅ ነው የከረምነው። በዚህ ውስጥ ሂደት ግን ብዙ በደሎች አንዳችን ባንዳችን ላይ አድርሰናል። ሁላችንም ደግሞ አንድ አይነት ህዝቦች ነን። የተለያየ ብሔረሰብ ስያሜ የሚኖረንም አንዳችን ከአንዳችን ምንም የምንለይበት ነገር የለም። በአሁኑ ሰዓት ወደ ኋላም ሄደን ስናየው ሁልጊዜ እኔ እንደምለው የትግራዊ ገበሬ እና የኦሮሞ ገበሬ ወይም ደግሞ የአፋሩ አርብቶ አደር ተመሳሳይ ኑሮ ተመሳሳይ ህይወት ያላቸው ሰዎች ናቸው። ሀዲያም ከምባታም ጋምቤላም እኔ ተመሳሳይ ነው። ምናልባት አርብቶ አደርነታችን አርሶ አደርነታችን ወይም ደግሞ ይሄ ከፍታ ላይ መኖራችን ዝቅታ ላይ መኖራችን ይሄ ሎላንደርና ሃይላንደር ምንባባለው ካልሆነ በስተቀር የጋራ ሴቶች ይኖሩናል። በዚህ ሂደት ግን ብዙ ይቅርታ ሊያሰጡና ሊያስቀበሉ የሚችሉ ድርጊቶች ተፈጽመዋል በሀገራችን ላይ። ስለዚህ እነኛን በትክክል መርምሮ ለእነኛ መንስኤ የሆኑትን ነገሮች አይቶ በሁለታችንም በኩል በሁለቱም በኩል ባለው ሁኔታ ይቅርታው የሚደረግ ከሆነ ውጤታማና ዘላቂ ይሆናል። አለበዛ በአንድ በኩል ብቻ የሚሰጥ ከሆነ ምን ይሆናል? ቅድም ለህፃኑ ልጅ የተናገርኩት ይሆናል። የአንድ ዓመት የሁለት ዓመት ልጅ ስኳር ቀሞ ቢገኝና አይ ልክ አይደለም ስኳር መቃም አልነበረብህም አጥፍተሃል እና ጥፋቱን በይቅርታ እንትን ማድረግ አለበት ከተባለ ያው ነው ከትንሽ ጊዜ በኋላ ስኳሯ ታማለዋለች። ስለዚህ ስለዛ ህፃን ልጅ በየጊዜው ስለ ስኳር ጥሩነትም መጥፎነትም በትክክል እውነታውን ማወቅ መቻል አለበት። ስለዚህ በእንደዚያ ልናየው ይገባል የሚል እምነት ነው ያለ። ፕሮፌሰር የሚያነሱት ነገር አለ። ያው ይቅርታ ሲባል በአንድ ወገን ብቻ ሳይሆን በሁለቱም ወገን መምጣት አለበት የሚባል ሀሳብ አንስተዋል። ሌላው ደግሞ ከይቅርታ ከሂደቱ ስንነሳ ይቅርታ መጀመሪያ በተለይ እንደዚህ ብሔራዊ ይቅርታ በሚነሳበት ጊዜ መጀመሪያ ሊከተላቸው የሚገቡ ነገሮች አሉ። መጀመሪያ በደሎች መውጣት አለባቸው። የደረሱ በደሎች ሪኮግናይዝ መደረግ አለባቸው። ተበዳዩ መበደሉን መጀመሪያ ሊታወቅለት ሊነገርለት ይገባል። ከዛ በኋላ ነው እርቅ የሚባለው ወይም ደግሞ ካሳም ሊያስፈልግ ይችላል ቢባሉ ነገሮች አሉ። እዚህ ላይ እንግዲህ ምንድነው እሱ ጥሩ ሀሳብ ነው። አይ ቲንክ ወደዛ መሄድ ይኖርብናል። አሁን ይቅርታ ውስጥ ቅሬታም አለ፣ ይቅር የሚለው ቃልም አለ። ቅሬታና ያቅሬታ ይቅር የሚለው ሐሳብ ከሌለ ቅሬታ በሌለበት ቦታ ይቅርታ ትርጉም የለሽ ነው። ሁለት የሚዋደዱ ሰዎች ይቅር እንባባል ሊሉ ወይም ያልተበዳደሉ ሰዎች ሊሆኑ አይችሉም። ቅድም ግን ፕሮፌሰር እንዳነሳው አንዳንድ በደሎች በዳዮቹንም ተበዳዮቹንም በቀጥታ ነገሩ የደረሰባቸውን ሰዎች ልናገኛቸው በማንችልበት መተውም ሊነግሩን በማይችል ዘመን ውስጥ ነው ያሉት። 500 ዓመት ብንሄድ 100 ዓመት ብንሄድ ብዙዎቹ ሰዎች የሉም። ናሬሽን ነው፣ ሂስትሪ ነው። ታሪክ ደግሞ እንደተሰራ ሳይሆን እንደተጻፈ ነው። አሁን በደል የመጎልጎል ስራ ደግሞ ብንሰራ ምናልባት ከይቅርታ ይልቅ ወደ በቀል፣ ወደ ቂም፣ ወደ ጥል ሊያመራስ አይችልም። የሰዎችን ቁስል የማናቃቸውንም የምናቃቸውንም
ይሄ ተደርጎ ስለሚታወቅ ነው በግለሰብም በቤተሰብም አንዳንድ ጊዜ ብዙ በደል ይወጣ ይወጣና ከዛ እንዴት ነው ዲል የምታደርግበት ይቅርታ በደል ላይ ማተኮር አይደለም ግን በደልን ደሞ ችላ ማለትም ሊሆን አይችልም እኔ ማስበው ነገር አንዱ ከይቅርታ ጋራ ምንድነው መጀመሪያ እንለያቸው አሁን በበደል ይደረሰባቸው በደልም ደሞ ያደረሱ በግለሰብም ይሁን በአገር ደረጃ ያለ ነገር አለ የሌሉ ሰዎች የሌሉ ኢንስቲትዩሽኖች ደሞ ያደረሱት በደል ደሞ ይደረሰባቸው በደልም ደሞ የቀደመው ሰዎች አሁን በህይወት የሌሉ ሰዎች አሉ እነዚህ ነገሮች ነጥለን ማየት አለብን ዝም ብለን በደል የጎለጎልን አምጥተን መጨረሻ ላይ ምንድነው እናረጋው ማላይ ነው ምንጭ ነው ሚለው ነገር ለዚህ እኔ አስፈላጊ የሚመስለኝ አንደኛ ኢንስቲትዩሽናሊ በተቋም ደረጃ እነዚህን በደሎች በትክክል አጥንቶ ይሄ ነገር በደል ነው እንዴት አድርገን ነው ከዚህ ሀገር ላይ ከሸክምነቱ አስወግደን ቀድሞ ዳል ነው ፍቅር ወደሚለው ሂሊንግ ወይም ደግሞ እርቅ እርቅ የሚለው ቃል ራሱ ማረቅ ማስተካከል ነው ወደ መስተካከል ምናመጣው ታረቀ ሲባል አንድ ነገር በትክክለኛው ቦታ ገባ ማለት ነው የኋላው አይ ቲንክ ተጠንቶ ሰዎች ከድሮ ያዙትን ቂም እንዲጥሉ በግሩፕም ይሁን በግለሰብ ማለት ነው ግን እዚህ ጋር አብረ እንዲያነሱልኝ ዶክተር አሁን አንዳንዶች ይቅርታ ሲባል ይቅርታ የሚያስፈልገው ምንም ኳሃላው ምንም አይነት መስፈርት የሌለው ይሄ አንኮንዲሽናል ፎርጊቭነስ የሚባለው ነው የሚያስፈልገው በቃ ካሳም ሳይጠብቁ ምንም ሳይጠብቁ ከዛኛው ወገንም ምንም ሳይጠብቁ በቃ ይቅርታ ማለት እንደሱ አይነት የሚሉ አሉ አንዳንዶች ደግሞ ኖ እንደዚህ መውጣት አለበት የሚሉ አሉ እንዴት ነው ሁለቱን ሐሳቦች ፕሮፌሰር የሚልበታል ግን እኔ የምለው ምንድነው የተነሳውት ሐሳብ ልጨርስ ነው ደዚሁ ስለሚያመጣን ለመጀመሪያ ደረጃ ይቅር ታ የሚሰጥ ወይም ደግሞ የተበደለ ምንድነው የሚፈልገው ወይም ምን መሆን አለበት ለይቅርታ ባይነት ወይም ለይቅር ባይነት መዘጋጀትና ይቅር ለማለት በሚገባው አስተሳሰብ ውስጥ መግባት አለበት አሁን የተበደሉ ሰዎችን ተበድላችኋል ስንል ይቅር የማለት ዝግጅት አለ ወይ ሁለተኛ ደግሞ በደለኛ በመንልበት ጊዜ ያንን በደል ምናመጣው እነዛን ሰው ልንወነጅል ነው ልንበቀል ነው ወይንስ ምን ልናደርግ ነው የሚለው ለዛ ደግሞ ይቅርታን የመጠየቅ ጸጋና ይቅርታን የማድረግ ጸጋ የተለያየ ነው ምክንያቱም ይቅርታ የሚጠይቀው ሰው ትልቅ ትህትናና በደሉን የመቀበል ይቅርታ በመጠየቁም ደግሞ ሴፍ እንደሚሆን ማሰመቻል አለበት አለዚያ ሽሽት ነው የሚሆነው በዚህም በኩል ያለው እንደዛ ነው ስለዚህ አሁን በደሉ ላይ ብቻ ሳይሆን በደሉ የደረሰበትንም በደሉ ያደረሰውንም ክፍል ሰው ግለሰብ ቡድን አብሮ መስራት ያስፈልጋል አሁን ይቅርታ የሚባለው ነገር እንደ ጽንሳሳ ወይ እንደ ፓኬጅ ቃ ሰዎች ጋር ተደርጎ የሚሰጥ ነው ብዬ አላስብም እሺ ወደ ፕሮፌሰር ምንምን አዎ ያንንም ማነሳለሁ ይቅርታ ሲባል እንደዚህ ብሔራዊ ይቅርታም ሲመጣ ምንም አይነት ነገር ከጀርባው ሊኖር አይገባም በቃ አንኮንዲሽናል የሆነ ፎርጊቭነስ መኖር አለበት ምንም አይነት መስፈርት አይኖርም በቃ ምንም ሳይጠብቅ የተበደለ ሰው ይቅርታ ያርግና በዛው ሂል አርጎ ይለፍ የሚሉ አሉ አይ በደል ወጥቶ በደንብ ተነግሮ የበደለው አካል ተጠያቂነቱን አምኖ ይቅርታ የሚጠየቀውንም ጠይቆት ካሳም መክፈል ካለበት ከዛ እርቅም ተደርጎ ነው መምጣት ያለበት የሚሉ አሉ። የትኛው ነው የሚያዋጣው ወይስ ሁለቱንም መጠቀም ይቻላል? የሚያዋጣው እኔ እንደምመስለኝ ይቅርታ ሰጭና ተቀባይ አለው። ልካው እንደ ምህረት ማለት ነው። ምህረት ዶክተር ምህረትን ማለት አይደለም። ምህረት ማለት ምህረት ሰጭው ወገን ከዚህ በመለስ ላሉት ለደረሰው ይሄ ነገር ምህረት አድርጌያለሁ ይላል። ብዙ ጊዜ ምህረት የሚያደርገው መንግስት ነው። ይቅርታ ግን የሚያደርጉት የተለያዩ ክፍሎች ሊሆኑ ይችላሉ። አካባቢዎች፣ ቤተሰብ፣ ሽማግሌዎች የመሳሰሉት ሊሆኑ ይችላሉ። እንደየእምነቱም ደግሞ የእምነት አባቶችም አላፊዎችም ሊሆኑ ይችላሉ። እነኚህ አንድ ወገን ናቸው። ለጊዜ ሰጫለ ተቀባያለ ወደሚለው ይወስዳል። ነገር ግን እነኚህ ይቅርታና ምህረት ግን ወደ እርቅ ሊወስድ ይገባል ብዬ አስባለሁ። እርቅ ማለት በትክክል ምክንያቱን ለይቶ ይቅርታ ሰጪውም ሆነ ተቀባዩ በሁለቱም በኩል ያሉትን ችግሮች እና የነበሩትን ያጋጠሙትን ተግዳሮቶች በሙሉ መርምሮ
ቆጨ ብለ ሁለቱ ይቅርቅ ምናረገው በዚህ በዚህ ምክንያት ነው ባንተ ግዜ እንደዚህ ተበድያለሁ እኔ ማንተን በድያለሁ እናልባት ያ ነገር ሚዛን ላይ ቢወጣ በግራም ሊለይ በኪሎግራም ሊለይ ይችላል ግን ዞሮ ዞሮ ትንሽም ሆነ ትልቅ በደል ይኖራል ስለዚህ በዛ ምክንያት ከእንግዲህ ወዲያ እነኚህ ነገሮች ላይደገሙ ወይም በዘላቂነት ርቆ እንዲኖር ይሄን ማድረግ አለብን ብለው በተመረመረ በተጠና ሁኔታ ላይ ውሳኔ የሚደርሱበት ነገር ነው የሚሆነው አሁን ግን እናስተውለው ምንድነው ይቅርታ መደረግ በጣም ጥሩ ነው ብዙ ወንድሞቻችን እህቶቻችን ከያሉበት እየመጡ ነው በይቅርታ እንሰባሰብ ተገቢ ነው በምህረት እንሰባሰብ ተገቢ ነው ነገር ግን ተቀባዮቹ ሰጪው ብቻ ሳይሆን ተቀባዮቹ በተሰጣቸው ነገር እንዲያምኑ ከተፈለገ ሰጪውም ደግሞ በራሱ በኩል ያለውንም ችግር በትክክል እንዲያምን ከተፈለገ ወደ እርቅ አካባቢ መምጣት ያስፈልጋል ያ ከሆነ ዘላቂ ይሆናል ብዙ ጊዜ እኔ እንደምናገረው ብዙ ጊዜ ችግሮች በጎሳዎች መካከል በአካባቢዎች መካከል ይከሰታል ይመጡና በቃ ሽማግሌዎች ሰበሰባሉ ጥሩ ባህል አለ በየብሔረሰቡ የራሳችን ጠንካራ የሆነ የሽማግሌዎች አባቶች እናቶች ባህል አለ በዚያ መሰረት በቃ ከዛሬ ጀምሮ ይሄ ነገር እንዳይፈጸም ተብሎ አንድ ወገን በሚመስል መልኩ ይቅርታና ምህረቱ ይደረጋል ከአመት ከሶስት አመት በኋላ የሳርግጦሹ ሲደርቅ ወይም ወሰን የተገፋ ሲመስል አንደኛው ያንኑ ችግር ተመልሶ እንደገና ይከሰታል ስለዚህ በየሶስት አመቱ በየአስር አመቱ ይቅርታና ምህረት ስንደራረግ እንኖራለን ቅድም ዶክተር ምህረት እንዳነሳው እኛ ያለፈውን ታሪክ እያነሳን በአያት በቅድመ አያቶቻችን ምክንያት አሁን የቅድመ አያቶቻችንን ችግሮች እየመዘዝን ወደ ይቅርታና ወደ ምህረት ቦታ እያመጣናቸው ነው ያለው እዛ ላይ በትክክለኛ መፍትሄ ማግኘት መቻል አለብን ናዚ ጀርመኒ በአለም ላይ ያደረሰው ጥፋት ይህ ነው አይባልም በአንድ የይሁዲ ዘሮች ላይ ብቻ 6 ሚሊዮን ሰዎችን ፈጅቷል በቀድሞ ሶቪየት ህብረት በሚገኙ ህዝቦች ላይ ከ20 ምናምን ሚሊዮን ህዝቦች በላይ ፈጅቷል ያ ማለት ግን የቀድሞ ሶቪየት ጦር ሌሎች ጀርመኖች ላይ ጥፋት አልሰራም ማለት አይደለም ነገር ግን በቁጥር ሲሰላ ግን ጉዳቱ ናዚ ጀርመኒ ያጠፋው ጥፋት ከፍተኛ ነው ልክ ፋሺስት ጣሊያ ኢትዮጵያ ላይ እንደደረሰው ማለት ነው እዛ ላይ ግን ትክክለኛ የሆነ ግምገማ ተካሄዶ ምን ተደርጎ ናዚዎች በጀርመኖች ላይ ያደረጉትን ጥፋት ሁለተኛው ትውልድ ጀርመኖች ተረድተው ይሄ በደል በጭራሽ እንዳይደገም በሚል ትክክለኛ እርቅ አድርገው እስራኤልን አቋቁመዋት ሰላም ፈጥረው ነገር ግን ታሪኩ ሳይረሳ ያድባሽም እስራኤል ውስጥ ጠይቀዋል ናዚ ወንጀለኞቹን ጠይቀዋል ያድባሽም ይባል ሙዚየም አቋቁመዋል ያለፈው እንዳይረሳ የሚል ያ ማለት ግን እስራኤላውያን ጀርመኖች ላይ አሁን ቂም አላቸው ማለት አይደለም ጀርመን ውስጥ ይሁዲዎች በሰላም ይኖራሉ ትንንሽ ፍራቶች ቢኖሩ ነገር ግን ምንድነው ትክክለኛ እርቅ ስላደረጉ ይሄው ከ45 ዓመተ ምህረት በፈረንጆች ጀምሮ እስካሁን ድረስ ቢያንስ በአውሮፓ ሰላም ነው ያለው ስለዚህ ያንን ነው መፍጠር ያለብን እኛም ሀገር እርቅ ስንል ምንድነው ትክክለኛ የሆነ እርቅ መሰረታ የሆነ ችግሩን በተቋም ደረጃ ተጠንቶ ምንድነው ሁልጊዜ የዛሬን 200 ዓመት እያመጣን ምን ዘበዝበው ለምንድነው ያንኑ ዜማምና ዜማው ለምንድነው ያንኑ መዝሙር ምን ዘምረው ምንድነው አሁን አንደኛው ክፍለ ዘመን ሰዎች ስንታይ እኔን አይተ የዚህ በየረሰብ ሰው ነው ልትለኝ አትችልም አይደለም ከነሰሜ ከነአባቴ ከነቅድማይቴ ብጠይቀኝ ላታውቀው ትችላለህ እኔ እናንተ ልዩነት የለንም ዶክተር መረት እዚህ ያለው የካሜራ ክሩ ስለዚህ አስተሳሰባችን አመለካከታችን አንድ እስከሆነ ድረስ ምን ላይየው በድሜና በተናንሽ ውቀቶች እስከሆነ ድረስ ያንን ወደ ኋላ ሄደን እየመዘዝን እናመጣው ምንድነው በወቅቱ ተገቢ እርቅ ስላልተደረገለት ይቅርታማ ተደርጎለታል በየዘመኑ ስለዚህ ያንን ለማድረግ እንግዲህ ትክክለኛ የሆነ መነሻ ሊኖር ይገባል የምለው በዛ ነው አዎ ስለዚህ ይቅርታ ሰጪውም ይቅርታ ተቀባዩም ምክንያቱን አውቆ ተማምኖበት ማለፍ አለበት ነው አዎ ሁለቱም ሰጪ ሊሆኑም ይገባል ሁለቱም ተቀባይ መሆን አለባቸው ደረጃው ይለያይ እንጂ እኔ አንዱ እኔ ብቻ ነኝ ይቅርታ ሰጣለሁ የሚለው ነገር የለም ባለፈው ሳዳመት ጠቅላይ ሚኒስትሩ ይቅርታ ጠይቀዋል ለምሳሌ ስለዚህ እንደዛ አይነት ነገር ነው መሆን ያለበት ስለዚህ ለምንድን ነው እሳቸው ይቅርታ የጠየቁት? ምንድን ነው ዝርዝር ምክንያቱ ምን ይመስላል? ያንን ዝርዝር ምክንያት በማንሳት እንደገና ወደ ኋላ ሄደን ምንድን ነው ከዘራ እንድናነሳ ሳይሆን ነገር ግን እንደዛ አይነቱ ተመሳሳይ ነገር እንዳይደገም በትክክል አውቀን ምክንያቱም በየጊዜው ስንነጋገር አንዳንድ ጊዜ ትውልዶችን እንወቅሳለን። ትውልዶችን ብንወቅስም
በየዘመኑ የነበሩ ትውልዶች ደግሞ የተወሰነ መልካም ነገር ለሀገራቸው አድርገዋል። በየጊዜው ብንወስድ ቅድም 500 ታሪክ አመት ወደ ኋላ እንሂድስ በየጊዜው የነበሩ ነገስታትም ፊውዳሎችም እንላቸው ባላባቶችም እንላቸው ጥፋት ያጠፉትን ያህል የተወሰነ የመሰላቸውን ነገር አድርገዋል። ግን በመሃሉ የነበሩትን ጥፋቶች ግን ነቅሰን አውጥተን እነኚህ ነገሮች ነበሩ። ስለዚህ በእነኚህ ነገሮች ላይ ሰጪና ተቀባይ ሳይሆን ሁለታችንም ሰጪ ሁለታችንም ተቀባይ ሆነን ወደ ርቁን ንምጣ ከተባለ እነኚህ ነገሮች ነበሩ የሚለው ነገር ማመላለከቱ ተገቢ ነው ለማለት ያህል። እሺ፣ ወደ ዶክተር ምረት ንምጣ። ብዙ ጊዜ ፍቅር፣ ይቅርታ የሚባሉት ነገሮች ቀደም ሲል አንተም ተቀሳ አርጋልፈዋል ሞራላዊና ሃይማኖታዊ መሰረት አላቸው ብዙ ጊዜ እና ብዙዎች የሚሉት የሞራላዊና ሃይማኖታዊ መሰረት መኖሩ ባንድ በኩል ጥሩ ነው። ምክንያቱም አብዛኛው የዓለም ሃይማኖቶች ይቅርታና ፍቅርን በውስጣቸው ይሰብካሉ። ስለዚህ ሰፊ የህዝብ መሰረት ይይዛሉ የሚሉ አሉ። በሌላ በኩል ደግሞ ሞራላዊና ሃይማኖታዊ ትርጉሙ ጠበብ ይላል፣ ሰው በግል ውሳኔው ሊያረገው ነው። ስለዚህ ሌላ ሰፋ ያለ ዓለማዊ ሴኩላር ትርጉም ያስፈልጓል ይቅርታ። በተለይ አብዛኛው ይሄ ዓለማዊ መንግስት በመደበኛው የፍትህ ስርዓት ያመነ የመጣ ስለሆነ እነዚህን ሞራላዊና ሃይማኖታዊ መሰረት ያላቸውን ኮምፖነንቶች አይወስድም ለራሱ። ስለዚህ ሰፋ ያለ ሴኩላር ትርጉም ዓለማዊ ትርጉም ሊሰጥ ይገባል ይሏል። እሱ ላይ ያሳብ እንግዲህ ምንድነው እሱ ነው የሚመስለኝ ነገር አሁን በአገራችን ያሉ የእምነት ተቋማት ወይም ደግሞ ሃይማኖታዊ መሪዎቻችን ይሄ ሐሳብ ሲመጣም ከመጣም በኋላ የሞራል ልዕልናውን አግኝተው ከፍ ያለ ቦታ ቆሞ ይሄንን ነገር ምክንያቱም ህዝቡን ሁሉ በተለይ ከሞራልና ከነዚህ ፍቅር ይቅርታ ከሚለው አንጻር በየቀኑ በየሳምንቱ የሚሰብኩትም የሚያስተምሩትም እነሱ እንደመሆናቸው አንደኛ አርአያ በመሆንም ሁለተኛ ይሄን ነገር በመምራትም ከፍተኛ ድርሻ ሊጫወቱ ይገባል የሚል እምነት አለኝ። ግን አሁን ዝም ብለ ስታየው ተገላቢጦሽ ነው። ይሄንን ነገር መንግስት አክቹአሊ ሐሳቡን ብቻ ሳይሆን እነሱንም በማስታረቅና ይሄንን ሐሳብ ከነሱ ወጥቶ ወደ ህዝቡ ወደ መንግስት መምጣት የሚገባውን ነገር ዲ አዘር ዌይ ነው የሆነው። መጥፎ አይደለም፣ ጥሩ ነው። ትልቅ አራያነት ነው ከመንግስት በኩል የታየው። ግን አሁንም ሌት አይደለም። አሁን ይሄ የይቅርታ የፍቅር በተለይ ከሞራልና ከእምነት አንጻር ያለውን መንግስት ሊያዘው ካል አይሆንም። መንግስት ድርሻውም ስላልሆነ ሌላ ቀደም እንዳልከው የእምነት መሪዎችና የእምነት ተቋማት ይሄን የሚያዩበት እይታ ሁሉንም ነገር ይሸፍናል ብሎ ማሰብም ልክ አይሆንም። እዚህ ጋር ደግሞ የሚመጡት public intellectuals ለምሳሌ በጥናት የሚያጠኑ ሰዎች፣ በግጭትና በእርቅ ላይ ብዙ ስራ የሰሩ ሰዎች፣ አገር ሽማግሌዎች፣ የግነሰል የአንድ እምነት ተቋም ያልሆኑ ነገር ግን ይሄ ነገር ጽንሰ ሐሳብም ነው ለሰዎች ሊገባ በሚችል መልክ ለሰዎች ህሊና ብቻ ሳይሆን ለሰዎች አይምሮም በሚያሳምን መንገድ ሁላችንንም አሸናፊ የሚያደርገን መንገድ እንደሆነ ወደ ኋላ ከመጎተት ወደፊት መሄድ የሚያስችለን ነገር መሆኑን በጽሁፍም እየጻፉ እንደዚህ እየቀረቡ በሚዲያ ላይ ወጣቶችን እየሰበሰቡ መንግስትንም ራሱ እያስተማሩ መንግስት እኮ ሁሉም ነገር ያውቃል ማለትም ላይሆን ይችላል። ስለዚህ አሁን ይሄ ምኑን እያሰፋው ይሄዳል የነገሩን እንትን ከፖለቲካዊ ከመንግስታዊ ቀለሙ ወደ እምነታዊ ሞራላዊ ከዛም አልፎ ወደ ኢንተሌክቹዋልና ነገሩን ለፐብሊኩ ቅርብ ያደረገው ይመጣል። ለዛ ጋር መቆም የለበትም። ይሄ ነገር አንዴ በሚያስቡ ኦፒኒየን ሜከሮች ሐሳቢዎች ሐሳቡን ግልጽ አድርገው ካመጡት የሞራል ስልጣን ያላቸው ሰዎች ደግሞ ነገሩን ከደገፉትና እነሱም በቂ አቅምና የሞራል ልዕልና ያላቸው ሽማግሌዎች፣ አነጋጋሪዎች፣ አስተራቂዎች ሆነው ከመጡ